ሄሎ ቤተሰብ እንዴት ናችሁ? የፎቶሾፕ ቱቶሪያላችን ቀጥሏል። እንግዲህ ቱሎችን እያየን ነው። ለዛሬ ብሩሽ ቱሎችን እናያለን። እዚህ እንደምታዩቸው እዚች ስታርት ላይ ብሩሽ ቱል፣ ፔንስል ብሩሽ ቱል፣ ከለር ሪፕሌስመንት ቱል እና ሚክሰር ብሩሽ ቱል የሚሉትን እናያለን። ወይ እነዚህ ሶስቶች ተመሳሳይነት ስላላቸው እነሱም በአንድ እናያቸው እና ሌላኛውን ቀጣይ። ብሩሽ ቱል፣ ፔንስል ቱል፣ ሚክሰር ብሩሽ ቱል እንዳጠቃላይ እንደ ብሩሽ ነው የሚያገለግላችሁ። ልክ ማይክሮሶፍት ፔንት ላይ ምናምን አይታችሁ ከሆነ ተመሳሳይነት ነው። ብቻ ግን ፕሮፐርቲዎች ምን እንደሚመስሉ እናያቸው። ለማንኛውም ወይል ከዚህ የተሻለ አዲስ ዶክመንት ክሬት እናድርግ እስኪ። ከፍ ያለ ማለት ነው። ለምሳሌ 1920 በ1080 የሆነ አንድ ዶክመንት ክሬት እናድርግ። ወይል ይህን ዶክመንት ክሬት አድርገናል። የመጀመሪያዋ ብሩሽ ቱል ናት። ብሩሽ ቱል እንግዲህ ብሩሽ ነው። ጀስት ፓርከን ብላችሁ አስቡት። እሱ ነው መጻፍ ነው ስራው። ልክ መጻፍ ማለት ምንድነው? ይሄ ለምሳሌ ይሄው ፓርከን ብላችሁ አስቡት። መጻፍ ነው ስራው። ፎቶሾፕ እንዲያረጋችሁ ድራግ እያረጋችሁ የምትጽፉበት መንገድ ነው። ዌል እንደዛ ሆኖ እያለ አንዳንድ ፕሮፐርቲዎች አሉት። እንደምታያቸው እዚህ ጋር ፕሮፐርቲዎች እዚህ ጋር ለምሳሌ ያስመርጣችኋል የፈለጋችሁትን ማለት ነው። ምን አይነት ነው የምትፈልጉት የሚለውን ይሄ ከሆነ ለምሳሌ ይሄው እዚሁም ላይ ክሊክ ስታደርጉት ራይት ክሊክ ያመጣላችኋል። ሳይዙን መጨነስ መጨመር ትችላላችሁ። ይሄው ሉክ እንደምታዩት በጣም መጨመር ይቻላል። ለምሳሌ ሉክ ይሄው በጣም ሲጨመር ማለት ነው። እንደዛ አለ። ሌላኛው ይሄን እናሳንሰው። ሃርድነስ መጨመር ትችላላችሁ። ስቲል እንደዚሁ ድምቀቱ ማለት ነው። የተለያዩ ከረንትኖች ስታይሎች መጠቀም ትችላላችሁ። ይሄው እነዚህ ያሉ ሌሎችም አሉ። ለምሳሌ ወደ ታች ብንሄድ ሉክ ያለ ለምሳሌ ሉክ እንደዛ አይነት አለ። እነዚህ ነገሮች አሉት ማለት ነው። ሉክ እንደዛ አይነት ነገሮች አሉት። ይሄ እንግዲህ የምታዩት ይሄ ብሩሽ ቱል ማለት ይሄ ነው። በቃ ባጭሩ ሳይዙን ትላላችሁ። ከዛ በኋላ መጻፍ ነው ባጭሩ። ሌላኛው ፔንስል ቱል ነው። ፔንስል ቱል ከዛው ተመሳሳይ ነው። የተለየ ነገር የለውም። በቃ ፔንስሉ አለች። ከዛ በኋላ ሳይዝ ትመርጣላችሁ በፈለጋችሁት። ከዛው ከፓርከሩ ጋር የተገናኘ ሳይዝም እናንተ ሆናችሁ የምትሰጡት የተለየ ነገር የለውም። ልክ ከዛ በኋላ ልክ እንደ ፔንስል ትጽፋላችሁ ማለት ነው። እሺ ለምሳሌ ከፍ ያለ ሳይዝ ብትመርጡ ወይም ይሄንኛው የምታደርጉት ከዛ በኋላ ይሄው ትጽፋላችሁ ማለት ነው። እንዲህ እያደረጋችሁ ያው እስክሪብቶ እንደ መጻፍ ብላችሁ ማሰብ ትችላላችሁ። ፎቶሾፕ ላይ እንደ አይነት ቱል እንዳለ ለማሳወቅ ያክል ነው። you can do everything በጣም ብዙ ናቸው ፕሪሴቶች አሉ። በምን አይነት መልኩ መጻፍ እንችላለን ለሚለው እንዳለ ይሄ ልክ ይሄ እያደረጋችሁ መጻፍ ትችላላችሁ ማለት ነው። አይቼዝ እንዲህ እያደረጋችሁ ልክ ድራግ ኤንድ ድሮፕ እያደረጋችሁ መጻፍ ትችላላችሁ ማለት ነው። የተለያዩ ነገሮችን ለመስራት ይጠቅማል። ወይል በጣም ፕሮፐርቲዎቹ ብዙ ናቸው። እዚህ ጋር ስካተሪንግ መጨመር ትችላላችሁ። ቀስ ብላችሁ እዚህ ገብታችሁ ይሄ ማየት ነው ማለት ነው። ሌላኛው እዚህ ጋር ያለው ፔንስል ቀጥሎ ይችኛዋ ሌላ ናት። ሚክሰር ብሩሽ ቱል የምትለዋ ከዛው ጋር ተመሳሳይ የሆነች ነገር ናት። ልክ እንደዛው ነው የምትሰራውም። የተመሳሳይ ነገር ነው ያላት ሙሉ ነገር በቃ እንደዛ አይነት ነገር እየሰራችሁ መስራት ትችላላችሁ ማለት ነው። ሶ ከለር እዚህ ጋር መምረጥ ትችላላችሁ። በእርግጥ እዚህ ጋር መጣችሁ ለከለር ሚክሰር ቱል ማለት ነው። ከስተም ለምሳሌ ዶት ብሩሽ እናደርገው ከለር እዚህ ያስመርጣችኋል። ከዛ በኋላ ኦኬ ትሉና ትመጣላችሁ ማለት ነው። እዚህ እንደምታዩት ማለት ነው። የተለያየ ከለር መምረጥ ትችላላችሁ። ለምሳሌ ሉክ ይመርጣችኋል። ከዛ በኋላ ሉክ እያደረጋችሁ ድሮ ታደርጋላችሁ ማለት ነው። ደስ ይላል እንትኑ። ዳይን ነገሮች ድሮ የምታደርጉበት እዚህ ጋር ብሩሽ ቱሎች ናቸው ማለት ነው። ባጭሩ ለማለት ያክል ስማችሁን መጻፍ ትችላላችሁ። ይሄ የሆነ ሌላም ዲዛይን መስራት ትችላላችሁ ማለት ነው። ይሄ እንግዲህ ብሩሽ ቱል ነው ማለት ነው። ከለር መቀባትም ትችላላችሁ። ባክግራውንድ ይሆንላችኋል።
ሳይዙን መጨመር መቀነስ ትችላላችሁ። ሎክ እንዳደርጋችሁ ሙሉ እንትን ማለት ትችላላችሁ። ለምሳሌ ይሄን ከለር ሪፋይክ ላድርገው ብል ፓርከን አይደለም ሎክ ባክግራውንዱ ሌላ አስመሰልኩት ማለት ነው። ይሄን በመጠቀም ብቻ ማለት ነው። እንደ አይነት ነገሮች አሉ። ይሄን ለማለት ያክል ነው። ብሩሽ ቱል በዚህ ያልቃል ማለት ነው። ቴንክ ዩ